ታዲያስ አዲስ ከመጣፍ እንግዳችን አለ ሰኞ በልዩነታ ከሶስት አመት በኋላ ሊያገኛችሁ ጓጉቷል። የልብ ወዳጃችን በውቀቱ እዚህ ይገኛል። ቦቄ እንኳን ደህና መጣ። እንኳን ደህና ቆያችሁኝ ሳይኩና አባዬ አላዬ። ሰላም ነው ተጀመረ? ትልቅ ነው እኮ አክብሮቱ። መቼ ካድኩ እሱ ባቀበለኝ መጠሪያ ለምን ራሰናችን ምን በጎ በጎ ይመስለኛል ሳይኩ ራስን ቻል ያለች ገና ሳይጀምር ማለት ነው። ቦቂ ሰላም ነው አሎ። ዲያስፖራ እንደመሆን ብለህ ኖ? እኔ አሁን ብዙ ጊዜ ያው ኖ ስለ ነገሩ ያው ተነካው ዲያስፖራ አንደቀጠኝ ማለት ነው። ኑ አባዚው አለ ምንድነው ራሴን ዲያስፖራ በያልጠራ። ምክንያቱም ለረጅም ጊዜ ቆየሁት በርግጥ አሁን ነው 3 አመት 3 አመት ሙሉ አሜሪካ ነበርክ ሳት መጣ ማለት ነው። በሁለት በተለያዩ ጠቅላይ ግዛቶች ስቴቶች ደስ ሲል ጠቅላይ ግዛት በአሜሪካ የመጀመሪያው ፔንሲልቬኒያ የሚባል ከዛ ፒትስበርግን ትባል ትንሽ ከተማ ውስጥ ነበር የኖርሁት ለሁለት አመት ያክል። እዛ ቻደም የሚባል ዩኒቨርሲቲ ውስጥ የሪሰርች ስኮላር ነበርሁኝ። እዛ ለሁለት አመት ቆየሁና ልመጣ ስል የአንድ አመት ኤክስቴንሽን አግኝቼ ደግሞ ብራውን ነው ጆርጅ ሜሰን የሚባል ዩኒቨርሲቲ ቨርጂኒያ ከቨርጂኒያ ከዋናው ከዚህ ከአበሻ ከሚርመሰመስበት ሰፈር ከእስክንድሪያ ከእስክንድሪያ እሱ በመኪና ወደ 30 ወደ 40 ደቂቃ አክል እንትን የሚል ፌርፋክስ የሚባል ከተማ እዛ ገብቼ ሰንብቼ መጣሁ ማለት ነው። ስለዚህ ራሴን እንደ ራሴን እንደ ዲያስፖራ ሳይሆን እንደ ሲራራ ነው ማየው። ሲራራ ማለት በድሮ ቋንቋ ሲራራ ነጋዴ ማለት። ሲራራ ነጋዴ ለሆነ አይችልም ሲራራ ነጋዴ ማለት እንደ በረጓ የመጀመሪያው ግጥም ሰው በተሰማ ካላያለው ጥላት የሚያሸበርበት ቦምብ በጎራዴ ያው ዴ እንዲመጣ ነው የሚጠራው እንጂ ከቦምብ ጋር ጎራዴ አይደለም። እና ለሆነ አይችልም ሲራራ ነጋዴ ንስ ሲራራ ነጋዴ ማለት ለብዙ ዘመን እንግዲህ ቤቱን ጥሎ አንድ አመት ሁለት አመት ምናምን ቆይቶ የሚመለስ ነው። እና ያው ነጋዴ አለ መሆኔ ነው እንጂ በርግጥ ከሰኞ ጀምሮ የነገርሁ ነው ወይ የነገርሁ ነው። ስለዚህ እኔ ራሴን እንደ ሲራራ ነው ማየው ማለት ነው። ይሄን ዲያስፖራ ተጥሮ ሰው ነው እውነት ይሄም ሰይፉ አንድ ወር ቆይቶ መጥቶ እራሱን እንደ ዲያስፖራ አድርጎ ነው የሚያወራው። በቃ አንድ ወር ቆይቶ መጥቶ አንድ አመት በቃ እንዝጋለን አሜሪካ በነበርኩ ጊዜ ነው ከዛ አንተ ግን 3 አመት ለሄድ ነው ስንል ብስል በቃ ጆሮአችን ደማ አይ ትላለች። አንተ እኮ ዲያስፖራ የሚለውን መስፈርት ለማሟላት በቂ ግን የኮሮናን ጊዜ እዛ ነበርክ በትክክል? ኮሮናን በቃ ኮሮና ላይ ነው ከግር እስከ ራሱ እዛ ላይ ነው በቃ እንትንን አሜሪካ ዘግቼ አልፈራህም? ግን ማለት በጊዜው ሚዲያው ትልቅ እኮ እስካሁንም ያው አለ ግን እንደዛን ጊዜ ባይሆንም ተነቃቂ አሁንም ያስፈልጋል። ግን ያኔ በተለይ ኒውዮርክ እንደዛ አሞራ ከላይ ያንጃብ ባስከሬን መቅበሪያ ቦታ የጠፋበት ሰዓት ላይ እንደዋወል ነበርና ድምጽ ውስጥ እኮ ፍርሃት ነበር። በቃ እኔ እንደውም ኮሮና ከፈረንጅ እኩል አረገኝ ነው የምለው። ለምን መሰለ አሁን ኮሮና ከመምጣቱ በፊት እኔ ገና አዲስ ለሀገሩ አዲስ ስለሆነ ፒትስበርግ ብዙ አበሻ የለውም 13 የሚሆኑ አበሻ ነው ያሉት። እና 13 አበሾችን ስማቸውን እስካያታቸው ነው ትንሽ ኮሎናቸው የተነሳ አንዳንዴ አበሻ ከሩቅ ሳይ ከአውቶቡስ ሁሉ እንደ እንትን እንደ ስፓይደርማን እንደ ስልክ መቀበልበት ምናምን ጊዜ አለ። እና ኮሮና ሁልህም ወደ ቤት ግባ ሲል ድሮም መጀመሪያም ከቤት ያልወጣም ነበር ጓደኛ ስለሌለኝ ማለት ነው። አሁን ፈረንጁም ወደ ኋላ አፈግፍጎ ወደ ቤቱ ስለገባ ከኔ እኩል ሆነ። ከሰው ከፈረንጅ ታደለ እየሰማን ነው ታደለ አሰፋ በቃ እኔም ከዚህ በኋላ ሲራራ ነኝ ብሎ ቴክስት አድርጎልኝ ሲራራ አይ ሲራራ እዛው ነው ያለው እሱ በአሜሪካ ታዲም ናና ነው እንደዚህ ማለት የሚችለው። በቀደም ዕለት እንደውም ሽልማትን በተመለከተ ያቀረብካት አንድ ወግ እጅግ በጣም መነጋገሪያ ሆናለች። ልክ ነው በተወሰነ መንገድ እኔ ጋም ደርሳለች ማለት እኔ ጋር ደርሳለች ለ ከዚህ ቤት አንድ አራት ጊዜ ምናምን በተለያየ አጋጣሚ ተሸልም ያለው እሺ የሸለሙኝ ባህላዊ የጣልማጤ ሻምፒዮን ዋንጫ
ማለት ተደርድሯል እስከ እሺ ቤት አለ አው እና ተበድሬ ምን ብዬ ምን ብዬ ሁሉ ዛሬ ዘጋሁና እየሰመጣ ሸላሚው ተንቆጥቆጦ ይቅርታል እንደዛ እንደለና መነሻው እሱ ነው እሱ ከራስ መነሻ ነው አው መነሻው ሽልማት ግን የኪነ ጥበብ ማህበረሰብ ብዙ ነገሮች የተጎዳ ስለሆነ በገንዘብም ትንሽ ቢደገፍ አይነት ሐሳብ ያለው ትክክል ነው ይሁን ለምሳሌ ልንገራችሁ አቶ አዲስ አለማየሁ በቀዳማዊ ኃይለ ሥላሴ ጊዜ ሽልማት ተሸልሟል ቀዳማዊ ኃይለ ሥላሴ በፍቅር እስከ መቃብር ባደረጉት በስነ ጽሑፍ ባደረጉት አስተዋጽኦ ሸልሟቸዋል በጊዜው የተሸለሙት ሽልማት 10 ሺህ ብርና የአስር ሺህ ብር የኢትዮጵያ ብርና በዚያን ጊዜ አስበው እና መሬት ምናምን እንትን ያውን መሬት የመቀበሪያን መፈልገው ከዚህ በኋላ አይደርስማ ለመሬት ከዚህ በኋላ ለዝገላ ተዋጥቶ ከዛ ቤት ሰርተ ያው አይደርስ ስለዚህ ከሰጡም ለመቀበሪያ ተጠብቆን መቀበሪያ አለ ግን ለሰጡኝም ለችግር የለምና ስለዚህ በዛ እንደዛ አይነት ትውፊት በለበረበት ሁኔታ ውስጥ አሁን ጠርቶ ጥሩ እምልህ ሽልማት ያው ባንድ በኩል ወቅና መስጠትም በራሱ መንገድ ጥሩ ነው አሁን ለአባቴም እኮ መጨረሻ ላይ ካባ ተሰጠው አንድ ሽልማት ላይ አዎ እሱም ራሱ ምልክትነቱ ምናምን ጥሩ ነው ግን የሆነ መኖር አለበት ሽልማት እኔ አሁን ማለት የሆነ ነገር የሆነ ለደራሲው በተወሰነ መንገድ አንድ ርምጃ ይኑሮ እንትን እንዲል ባለ ጉዳይ አስቸግር ባለ ደሙ ዳር አስቸግር ማለት አስቸግር ያለው ታምም ያለው እባካችሁ እንዳይባል እኔ ዝም ብለይ ድሮ ልጅ ሆነን አንዴ በቃ የሆነ ደራ እንትን የፈጣሪ እንትን የፈጠራ ስራ የሚሰራ ሰው ብዙ ጊዜ ይደያል እንትን ይላልና እኛ ስለ ጽሁፍና ምን ጀመርና 15 አመታችን ላይ ነው እኔ ያኔ የጸበርሁት ከጌትነት ነው ጋሉ የሆነች አጭር ድራማ ጽፌ ጌትነት ነው የሰራው ሳይሆን አይቶልናል መጡ 15 አመት ታዳጊ ያለ 15 አመት ማለት ከዛ በኋላ አንድ ሰንሰለት የሚል መጽሐፍ የጻፉ ከዛ ደግሞ እንትን እርጉም ሐዋርያ የሚባል የጻፉ ሻምበል ፈቃደ ቢበሉ ማርቆስ መጡና አሳየነ የሆነ ስነ ጽሁፍ ምን ነገር አሳየነና በመጨረሻ በቃ እንትን ያ የለበስነው ልብስ በጊዜው ባዶ እግራችን ነው ልብሳችን በቃ ላያችን ላይ ተቀዷል እንደዚህ ምናምን አለ እንትን አለ ከዛ ጸጉራችን ደግሞ አንጨፈረረናል ከዛ መጨረሻ እርሶ ሁለት እንግዲህ መጻፍ ከዚህ በፊት ጽፈዋል አሁን ደግሞ ቲያትር እንትን ብሏል ከዚህ በኋላ ምን እንጠብቅ ስንላቸው እንጸናችሁ የግል ተጸናችሁ እንደም ከዚህ በኋላ ምን ተብ መጸናችሁ እንደምኩ እኔ አንድ እኔ በቃኝ ጸናችሁ እንደምኩ አንደኛ ከሰው ያላችሁ በጥሩ ጊዜ ትንሽ ልረጋጋ ግድ የለም ዶቄ የዘፈኑ ግጥም ደስ ደስ የሚሉ ዘፈኖች በጣም ነጥረው የወጡ ሁሉ ትሰራለህና አልፎ አልፎ እንከባበዛለን እንደው ከሰራቸው ስራዎች የዘፈን ግጥሞች ማለት ነው የሰራቸው ዘፈን ግጥም ማለት ነው ዶቄ ነገርማን አሉት ብዙ ዘፈኖች ግን አላቀም ነበር እስከ ለምሳሌ ተረጋግ የሚለው ስራ የሱ እንደሆነ ታውቂያለሽ አላቀም ራስሽ ተረጋጊ ጥናት ለሳኑ የተባለች ድምፃዊ ኖሮ የምትኖር ናት አሜሪካ ነገር መታ ተገናኝታ እኔ እሷና ዜማና ቅንብሩን የሰራው ሄኖክ ነጋሽ ሄኖክ ነጋሽ ነው የሰራነው ነው እንገባ በዛ እንዴ ቅጣኔ እኮ ነው እሺ ነበር አይደል ካሁን በፊት በተስተዋወደው አለ ተመለሽ እኔ ይህን ዘፈን አውቀዋለሁ በደንብ አውቀዋለሁ ግን የበውቀቱ ግጥም እንደሆነ አላውቅም እኮ ነው ችግርሽ ገና ስንት ወደ ኋላ ላይ የምትሰሚያቸው እንዲህ የሚያስሉ ነው የሚያስብሉ ስራዎች በውቀቱ እኮ ስለማይናገር እኮ ነው አይ ዝም ነው አይናገር ተረጋጊ ከሰባት ሚሊዮን በላይ ዩቲዩብ ላይ ያየሁት አሁን አይ በጣም ቲቪ ላይ አየዋለሁ ይሄንን ዘፈን በጣም ተወዶ ነበር በተደጋጋሚ ከሰባት ሚሊዮን ህዝብ በላይ አይቶታል በደንብ የምናውቀው ዘፈን ነው ያው እንግዲህ ዶቄ እገዛለሁ ይላል አንዱ አድማጭ ግን እንዴት ነው የምገዛው በርስ ላይ እችላለሁ ይላል
አው እስካሁን ድረስ ባንክ ውስጥ ነበር በዳሽን ባንክ የትኛውም ቅርንጫፍ የሚሸጥ ነበር አሁን ደግሞ በአንድ አንድ ወዳጆቻችን ጥያቄ መሰረት ቲያትር ቤት ውስጥ ወደ ብሔራዊ ቲያትር ከመግባታቸው ከጥቂት ሰኞለት ማለት ያ ሰኞለት ለክ ቲያትር እንደሚገባው አስቀድመውት መጣብር ላይ የሚያገኙበት እድል አለ ልክ ነው እዛ ላይ አዘጋጆች ቲኬት እንዲያዘጋጁ እናደርጋለን ስለዚህ ሰኞ ጧት ከጧት እስከ ፕሮግራሙ እስከሚተላለፍበት ሊተላለፍ ጥቂት ሰዓቶች ሲቀሩ ጀምሮ ይኖራል ማለት እኔ ግን ባለኝ መረጃ መሰረት ራሱ በዳሽን ባንክ አማካኝነት እኮ በጣም ብዙ ቲኬት እየተሸጠ ነውና ለምሳሌ ያለው መቀመጫ በጣም ውስን ነው ሰዎች ዛለ ብለው በዳሽን መቁረጡና ቢተውት እኮ ቲኬት ሊያጡ ይችላሉ ለሱስ ምን ታስባለህ ያው ወንበር ይዘው ያጣሉ አከታቸው ወንበር ከራስ ከሆነ 150 ብር ግማሽ ለግማሽ ከኛ ወንበር ከሆነ 300 ያልተበረዘ ያልተከለሰ ይላል ራሱ ምን ለማለት ነው አብዛኛው ዋናው ለምን እንደዛ እንደተባለ ውስጡ ሲገባ ይታያል ግን ዋናው ነገር ከዚህ ፍት ያልተባሉ ያልቀረቡ አዳዲስ ስራዎች ባንድ አንድ ትርጉሙ ማለት ነው የሚቀርቡበት ስለሆነ እዛ ነው እኔ በዋናነት በመደኩ ላይ እኔ በዋናነት አቅራቢ እኔ ብሆንም ሌሎች እንግዶችም አሉ ዛሬ ስማቸው የማይገለጥ ሰርፕራይዝ እንደ ኮንሰርት ማለት አዎ እንደዛ በጣም ጥሩ ጥሩ ካንተ በላይ ግን ሰርፕራይዝ የሚመጥኑ እንግዶች አሉ ስለዚህ በእነሱ አረም ጃዝ አለ የጃዝ ቆንጆ የጃዝ ሙዚቃ የተመረጠ ጋይቶ ለታ ስለዚህ የሚመጥን በተጨመድረኩን የሚመጥን ነገር ብሔራዊ ቲያትር ነው ምን ይበታ ወደዋል በነገራችን ላይ ስለዚህ ብሔራዊ ቲያትር በተወሰነ መንገድ በልጅነት የነበረው የደርማርቆስ ሲኒማ ያስታውሰኛል ስለደርማርቆስ ሲኒማ አንድ ነገር ከዚህ በፊት ፌስቡክ ላይ ምናምን እንደዚህ አካፈልኩት ነገር ነበር አንድ ጓደኛ ያለ የማይረሳ ትዝታ አጫው ተመረኝ ለቀጥለንጂ እንደየ ምን አንተ ነህ እኔማ ገና እኮ ያንኑ ጠይቃለሁ እሺ የደብራ የሲኒማ ቤት የሲኒማ ቤቱ ላይ ላስተውሳችሁ ምንድነው አንተ ነህ ዘውን ታቀዋል ሰይ ሰይ ካውክሽ አንተ ነህ ዘው ጓደኛዬ አብሮ አደጌ ነውና ጋዜጠኛ ነው መጻፍ ጽፏል አሁን ያልተሰበረው የሚለውን የኤርሚያስ አመልጋን የህይወት ታሪክ ባዮግራፊ ጻፈው እሱ ነው ለመጀመሪያ ጊዜ ሲኒማ የገባን እሱና እኔ አብረን ነው እና የገባን ጊዜ የዛን ቀን ይሄ በፕሮጀክተር ነው እንግዲህ ሲኒማ በጊዜው የሚተላለፈው እና ፕሮጀክተሩ ራሱ በቃ የውሃ ወፍጮ ነው መስሎ ስለተሰጠ የድሮ ጮቱ ራሱ ከባድ ነው ከፊልሙ በላይ የዛን ቀን ፕሮጀክተሩን የሚያጫውተው ሰውዬ አልመጣም ታሞ አልመጣም እና በሱ ምትክ በቃ ሲኒማው ከመሰረዝ ተብሎ ተዛዙም ይባል የሲኒማው ዘበኛ እንዲሞክረው ተደረገ ማለት ነው እሺ እና ልክ ፕሮጀክተሩን ገልብጦ ነው እንትን ያለው እና የህንድ ፊልም ነው አክተሮች እነ ኩማር ምናምን እግራቸው ወደ ላይ ራሳቸው ወደታች እና ጁጁ ነው ማለት ነው እኔ መሰለኝ በቃ የፊልሙ አካል እኔ ግን ትንሽ ይቆይ በቃ የሆነ ነገር ችግር አለ ያስቤ እኔ አይና አፈር ላይ በጊዜው እሱ ደግሞ ይሄን መናገር ይችላልና አንቲ አረ የሆነ ነገር አንድ ነገር በልስ ነው ድምጽ አለ እና እሱ ችግር ያለበት ይመስል እንትኑ ማለት በቃ እሱም የፊልሙ አካል ነው በገልበጡና ብሎ አስቦና እንጂ እዚህ አሁን ያጣረው ድምጽ ነው አምስሉ ልክ ነው እና በቃ ከዚህ ከፕሮጀክተሩ ከዚህ ከወፍጮ ትንሽ ጨመር አረጋለሁ ድምጹን ከዛ በኋላ ተገለበጠ ኮምኩማቸው አሁን እኮ ለአጣጣቸው ተገለበጠ በቁም በትክክለኛ ቆሞ አጣጣቸው የለም እኛ ሲኒማ የጀመረው እንደዛ ነው ዞሮ እንት ዞሮ ብን የወጣ ነው ሰው በቃ በጣም ስላንት ልጅነት ይወጣሳስብ እቺ ማይክሮፎን የተቀበልከባት ጥያቄና መልስ ውድድሯ ሁሌ ውዳታለሁ ምንድነው እንዴ አንተ ገለበጠ ስታወራ እኔ ብዙ ጊዜ ሰምቻለሁ እንት ላይ ገለበጠ በቃ ለማለጫዋታ አውርተው ነው እንጂ እኔ አይደለሁም እንደዚህ አልኩኝ እኔ መድረክ ላይ ነበርኩ በጊዜው እንደው የትምርት በሬዲዮ የሚባል ፕሮግራም ነበር ማለት እኛ ደብረ ማርቆስን ወክለን
በጊዜው ይቀርብ እንደወጥ ዘናችሁ ተጠብቆ ተባላችሁ ጊዜ ማለት አይደለም በጊዜው ከዛ በላይ ከዛም ትምርት ቤት ትምርቱን ያደር ማርቆስ ወከለን ካን እኔና አንድ ጓደኛዬ ባህር ዳር ሄድን እና ውድድር ይካሄዳል ከአንድ ትምርት ቤት ጋር እንወዳደርና ውድድሩ ተቀርጾ ከመድረክ ላይ በሬዲዮ በኢትዮጵያ ሬዲዮ ይተላለፋል እና በጊዜው ኢትዮጵያ ከዛ ደግሞ ከመድረኩ ላይ አንድ ሰው ካልመለሰ አታች ካለው ከተመልካቹ መካከል እስቲ ማን ነው ይባልና አንዱ ይመልሳል ማለት ነውና የሱም ድምጽ አብሮ ይካተታል ማለት ነው። ቅዳሜ 11 ሰዓት ምናም ይተላለፋል። አንድ ቻናል ነው ያለው? አዎ። የሚያስተላልፈው በልሁ ደገፉ ይባል ነው ሲኒማና ጋዜጠኛ ነበር። በጊዜው እንደ ዛሬ ዛሬ እንደ ልብ ነው የሰው ምስሉንም ድምጹንም ያስተላልፋል። በጊዜው ብርቅ ነው። እና አንድ ልጅ ከመድረኩ ስላልተመለሰ እስቲም ይመለስ ይባል ሁለት ልጆች አወጡ። አንተኛው ልጅ ለዚያኛው ስጠው ተባለ። እሺ ሲሎ ማይኩን ወደ አፉ አስጠግቶ እንካ አለ። ዘረጋ አድርጎ ነው በቃ እንዲቆይ የፈለገ በቃ ደምጩ በጣም ሀያው ሆኖ እንዲቆይ ከመፈለጉ የተነሳ ዘረጋ አድርጎ ነው በማይክ አመስግኖ መስጠት ይችላል። እንካ በቃ ድምፁ እንዲሰማ ከዛች እንድትተላለፍ ነው። ትክክል። አዎ። እና መጨረሻ ላይ ግን በሉ ደግሞ ቆረጠው ማለት ነው። እየጠበቃችሁ እየተሰሙ ቆይ ካሰል ሰማለሁ ብሎ የኔ ቁጭ ብሎ እየጠበቀኝ እንደዛ ነበርና እንካ ቦካቷ አረጋጋለ እንካ። እሺ ተስተካክሏል። እንግዲህ ምን ምን ሰይፉ ሲያወራ ሰምቻለሁ። በአንተ ያልክ ነበር ራስህ ቦካቷ አረጋጋለ ነው። እኔ ግን እንደሱ አይደለም። እንግሊዝ ከጣሊያን የተጫወቱ ነው። 24ኛው ደቂቃ ላይ ናቸው ያሉት። 0 ለ 0 ናቸው። ትልቅ ጨዋታ ነው። ምን ይፈጠር ይሆን ነግራችኋለሁ። ኳስ አለበት እንደቦቅ ይለበት ይለውበት ኳስ አይቻለቅምና ድሮ በልጅነት ይወድ ነበር። አሁን ግን የለም። ባለፈው እንደውም እግር ኳስ የኢትዮጵያ እግር ኳስ ውድድር እንትን ያለ ከግማሽ ሰዓት በኋላ ከግማሽ ጨዋታ በኋላ አሁን በቀደም ከግብጽ ጋር እሺ ክልት ቤት ነበርኩና እንዲው አትክልቱና ፈሳፈስ ያለው ቀና ስል ይሰቡ እዛው መደገፍ ጀመረ ማለት ነው። እንትም ይሄ ማለት ነው። አጣ ተገብ ያለው ልጅ ይጠይቀኛል። ከሊ የሚባለው እንትን ከአዳማ ነው አይደል አለኝ። ሱማ ነው እና አሁን ከበላ ነው የማለው ማለት ነው። ያለ መምሰል እንትም ይሄ ወጣውኛል በመካከሉ ግን ያው ተመሳስለ ግን አይተህ ጨርሰው ኢትዮጵያ ነገር ስለሆነ ደግነቱ አሁን የግብጾች ነጭ መሆናቸው ነው እንጂ ዛን ቀን እኮ ሁለት ቁር ቢሆን የትኛው ነው ኢትዮጵያ ምን ነው ሊል ይችላል። እና ኢትዮጵያ ከጅቡቲ ብትጫወት አጣቃቸው ትጫወታችሁ ተመለ እንትናችሁ እኔ በጣም ያሳቀኝ ይሄ ኳስ ካለፈ በኋላ ፌስቡክ ላይ ኢንጂነር ስለሽ በቀለን እና ነፍሱን ይማረውና ኢንጂነር ስመኘው በቀለን እና ደግሞ ብሔራዊ ቡድን ተጫዋች ሽመልስ በቀለ ጋሽ በቀለ የግብጾች መዳኒት ልክ እንደ ጋሽ ዲባባ 10 ግርፋ ጋሽ በቀለ ምን ነው በቃ የግብጾች አባታቸው በበቀለ በጣም ያዝናናል። በጣም ያዝናናል። ውጭ ላይ ደግሞ ቀነኒሳ በቀለ የነሱን ድባጭ ቢቀድም ደግሞ አስበዋል። ማናቸው የሚናጋሽ በቀለ ነው የሚሉት። ሽመልስ በቀለ በጣም ያሰቀኛል። ሽመልስ በቀለ አደረች አራዳ እሱ ደግሞ ቢያስተላልፍ ነበርና ዘፈን አንድ ምን አሰባል ወከለ ገዳው ሚሊየን እንደሚሄድ ዘፈን እንግዳችን በውቀቱ ስዩም ተወዳጅ በውቀቱ እዚህ ይገኛል። ምክንያቱ ደግሞ የታችን ሰኞ ልክ ከ11 ሰዓት ጀምሮ በኢትዮጵያ ብሔራዊ ቲያትር ያልተበረዘ ያልተከለሰ ልዩ ዝግጅቱን ይዞ ይጠብቃችኋል። አሁን ስንመለስ በጥያቄ ነው ታዲያ ሰርዲስ የሚመለሰው ጥያቄው ደግሞ የሚቀርበው ላንቺ ነው። እሺ ቀጥ የሶስት ሰዎች ጠራለው የበውቀቱ ሩሜት አንዱ ነው። እሺ ሩሜት ማለት በወጣት አብሮችን ኖሯል። አዎ። ሀ አስረስ በቀለ ለ ደረጃ ኃይሌ ሀመሯ ፍቅር ይልቃል። ፍቅር ይልቃል። አዎ ታቂ ነበር። የሆነ የሚጠራሩበት ስም አለ። ባለፈው ፍቅር ጋር ደውዬ አገናኘኋቸው በስልክ እና የሆነ ነገር ነው የተባባሉት። አላችሁ ቅጽል የሆነ ኮድ ስትለው አንተ እንደሆን ከወቅ አንተ ዋሂላ ዋሂላ እሱ የተስፋዬ ገሰሰ አማርኛ ነው
ዋሂላ ዋሂላ ያው ሳይቶ ጂኒየስ የሚለውን ቃል ወደ አማርኛ ተርጉም ይዋለው ብለው እሱ ያው ቃልድ ምንም ጨምሮበት ነው የኛ እንትን እኛ ጂኒየስ እና ለማለትና ዋሂ አንተ ዋሂላ ዋሂላ ሲለው ገና እንዲሁም ቀይም ነው ማለት ሌላ ሰው ማንም ሌላ ሰው ማንም ሊባባል አይችልም እና እንደሱ የመካከሸት ነገር ያ ግን ከፍቅር ጋር ያው ብዙ ስለ ፍቅር ከፍቅር ጋር ያሳልፍ ነው ታሪክ አጋርቻ ያለው ብዙ ወደ ፈረንሳይ ሌጋሲ ሆነ አካባቢ ፈረንሳይ ሌጋሲ ሆነ አስኒ ጋለሪ አካባቢ ነበር ቤት የተከራየ ነው እና ተዚህም ላይ መጀመሪያ 90 ብር ነው ቤት የተከራየ ነው ትልቁም ሳጥን ነው 18 ስንት ነው 18 1900 አይደለም አሁን ወተታ ተከራይበት ማለት ነው እንኳን ቤት ተከራይ 96 ምናምን አካባቢ መሰለኝ 1996 አ እና ቁምሳጥን ነው የምትመስለው ቤቷ አው እና ግቢው ላይ የቤት እዚ ቤት እዚ ግቢ የሚከራይ ቤት አለ የሚል በወረቀት የተጻፈ ነበር ከዛ ተከራይንና ቀብድ ከፍለን ከወጣን በኋላ ቀይዘን ስንመለስ ቤቱ ጠፋን እና እኛ ምልክት አድርገን ነው የነበረው ምንድነው እዚ ግቢ የሚከራይ ያለ የሚለው ወረቀት ነው አንስተው ታደሱ ወረቀት ተከራይቷል አው ከዛ የትኛው ከዛ እዚያ አካባቢ ያሉትን ኳስ የሚጫወቱ ይቻሉ ልጆች እዚያ አካባቢ የሚከራይ ቤት ይሄ ነበር ተከራያሉ አድርገን ገባ እና ቤቱ በጣም የሚገርም ነው አንድ ቀን እኔ ትዝ የሚለኝ እስቲ ቤቱን ጨስ ጨስ አድርገን እንትን እናስመስለው ቤት እናስመስለው ምናምን ነበር እዛ አመረኪን የሚባል የስነ ጽሁፍ ማህበር ነበረ ድሮ አባል የሆነበት የእሱን አባላት ጋበዝናቸው እዛች ቤት ውስጥ እና የቡና ዕቃ ገዛን ቡና ተገንትን አለ ቡና ተፈላ መጀመሪያ ቡና ከፈላ በፊት እኔ ነኝ የመውቀጥ ሚናው ልጫወተው መውቀጥ ጀመር እያወራሁ ነው መውቀጥ እንደዚህ ነው ሰው እየወቀጡ ሙቀጫ ወደ ውስጥ ገባ አፈር መሆን አናውቅም በላዩ ላይ ሰኒል ነበር ሰኒሉን በስቶት ወደ ውስጥ ገባ እና በቃ አንድ ክንድ የችግኝ መትከያ ያለ ወደ ውስጥ ገባ ወደ ውስጥ ገባ እንደገና በድጅኑ አውጥተን እንትኑን ሙቀጫ ከተቀበረበት አውጥተን ከዛ በጣም የሚገርም ቤት ነው ከዛ በመጨረሻ ቡናው ፈላና ጀበናው መውረድ አለበት ጀበናው ሲወርድ ለካስ የረሳ ነው አንድ ቃ የጀበና ማስቀመጫ አልገዛንም በቃ ደነገጥኩ ሰው ያየን ነው አዛው ሰው የተጠራው ሰው ተኮልኩሎ ተቀምጧል የጀበና ማስቀመጫ የለም እንዴ አንከርፈፈ ይጆ ለአንድ ለአምስት ደቂቃ አንከርፈፈ ተቆላ ዞሮ ስለ አንገር አንድ አሳመጣልኝ የፍቅር ይቀል ቆዳ ጫማ ነበር እንትን ቆዳ ጫማ አፉ ስታይ በቃ ለጀበና ማስቀመጫ ወይኔ አቡቀት ሲሄድ በቃ ለጀበና ማስቀመጫው ተውሎ ተሰፋን ይመስለው ቁጫለ መስለታ እሺ ከዛ ሰዎች ምናምን ሳቃቸው መጣ ግን በጋቢያቸው ሰፈነው ምናምን ሄዱ እሺ ከዛ በኋላ ግን በቃ የጀበና ማስቀመጫ ራሱ አልገዘው ምክንያቱም ቀጠለ አው እሱን በቃ በስሊፐር ይቀመጣል ይዘለብያ ለላግዝረም ሌላ ማይረሳኝ እንትነ ቤት ውስጥ ስንገባ መስኮት የለውም መስኮት ከእናንተ ነው ተብለናል መስኮት የለውም ቤቱ መስኮት እንዴት ከእናንተ ነው ማለት በቃ መስኮት የለውም ትባላል አላ ቤቱ መስኮት አለው ወይስ ተመናፈስ ነው አዎ ማለት የለም እና ከዛ አንድ ቀን ቤቱ ደግሞ ግድግዳው እንዳለ በድሩ በሰርቶ አደር ጋዜጣ በታጠቅ ጋዜጣ ምንም ቢበንበል ተጣጥቷል አዎ እና በከሸፉ ሎተሪዎች ሰው ይሁን ታክሲ በእድሜ ካልኩሌት ቆርጦ ሊኖርት ባለቤቱ ማለት ነው የከሸፉ ሎተሪ ያለና እኔ አንድ ቀን ልክ ስገባ ቤትን ገባ ማብሪያ ማጥፊያ አለው አለ ማብሪያ ማጥፊያ ይሄ በቃ ድሮ ጋሬጣም ይመስል ማብሪያ ማጥፊያ አለ እቺ ምን ተለጠረው ማለት ድምጽ አላት እና መብራቷን ወደ ላይ ስታረገው ራሱ በቃ ጣትህ እንትን ነው በቃ የሆነ ቃታ እንደመሳለ ያቺኛውን ወደ ላይ ከውስጥ ወደ ላይ ምትደረግ ማለት በስንት መከራ ሰምተሻል ቃታ እንደመሳለ ማለት የዲሽ ቃታ እንደመሳለ እና እንትን ብሎ ልክ ቃ ካረካት ባለ ደግሞ
ይሄ የድሮ የሸምበቆ መብራት የሚባል አለ መብራቱ ማለት ነው እና ሲበራ አስቦበት በቃ ከ 15 ደቂቃ በቃ ኢንትሮቫል ዛርቦ ምን ብሎ ይበራ ነው ምን አይነትና እንደከ ላበራ የሞከሩ ይያለ እንደዚህ ስተመትል የንድሩ ፍለጋ ማብራማት ነውስ ለማብራት ስፈልግ በጋዜጣ የተሸፈነ መስኮት አለኝ እንዴ መስኮት የላችሁ ማለት ነው አናቱ በቃ መስኮቱ ከሽፎበት ሸፍኑ ይሄማ በቃ ይሄን መስኮትማ ለባለቤቱ ለሳየውም ብሎ ለጥፈታ ሁለት ጋዜጣ ሸፈነ ማለት ነው አንዴ ታጠጋዜጣ እና አንዴ ተሰብቶ አደረ ነበዝና አረ መስኮት አገኘው ልክ እንደ ሰውዬው አይ በቃ ባትጋሩኝ ምናምን ብሎ ሰውዬው መስኮቱን በቃ ወቀና ሰጥቶት ከዛ በኋላ ትንሽ እንትን አርገንበት በላው ላይ ትንሽ መጋረጃ ምናምን እስካሁን ሰውዬው እየተጠቀመ እኛ ዲስካቨር ባረግ ነው መስኮት እኔ ቅርስ ምናምን ይሄ በመሬት ቁፋሮ ምናምን ሲገኝ ያውቃለሁ ግድግ መስኮት ግን በዳሰስ በጋዜጣ የተሸፈነ በጣም ነው በጣም የሚገርም ቤት ነው ሽንት ቤት ሽንት ቤት አለ ደግሞ አሁን ሽንት ቤቱ ይህ በቃ መልሶ ይረጫል እንትን ነው እና ከእናንተ ወደ እናንተ ነበር መስኮቱ ሽንት ቤቱን ስሙን ማለት ነው ከእናንተ ወደ እናንተ ምክንያቱም የመልሶ የሆነ ነገር እንትን ስትል ማለት ነው ብዙ በጣም ብዙ የሚያዝናና ነገር አለ እንዴ ደግሞ በጣም ከበድ ከበድ ያለ ህይወት ነው ያሳለፍ ነው ዛሬ እንዴ ምን በራው ጋተና እናቃልና አሁን አንዴ አሁን እየተናገር ፍቅር ምን አንተ ምን አሚለ ይችላል አንዴ በጣም የሚገርመኝ ባለቤትየው ዋናው የአከራው አከራው ድንኳን እንትን ብሏል ምን ጥሏል እና ርቦን ስለነበረ ለምን ዝም ብለን ጠጋ ብለን ያው ነፍስ ይማር ብለን አንበላ ምስር ወጥ ብለን ገባንና እንበላን በቃ ያዛ እኔ በቃ ልደግም ስል ተውቶ አትርገም እንደዚህ ቁርጥ እንጀራ ልደግም ስል ተው እያለኝ በላንና ጨርሰን ፍቅር ከፊት ሄደና ሰውየውን ነፍስ ይማር ሲል አረ ልደት ነው ምናምን አለ አረ ሃፒ በርዝዴይ ወይኔ ወይኔ ግን ደስ የሚል ጊዜ ነው መቼ በጣም እኔ ግን ማስታውሰው ሽንት ቤት ሞባይል ይዘህ ገብተህ ሽንት ቤቱ ግን እንኳን ነገርከንም በቃ ከሰባ ላይ ተከራየበት ቤት ነው ሞባይል አከራዩ ሽንት ቤት ውስጥ ሞባይል እያወራ እንኳኳ አከራዩ ለሁለት መጣቀም አይቻልም ያኔ ገና ወንጣቱ ነበር መሰለኝ አይ አይ ሱሱ ለምን ታሪክ አለ እና ያንዴ ትንከራይ አንደኛ እንትን ፈረንሳይ ውስጥ የእንትን ያለው የግድግዳ ስልክ ነው ያለው እሱንም ከንቲባው ነው የሚጠቀምበት እንጂ እኛ በጊዜው ስልክ አናውቅም ስልክ የሚባል ነገር ስልክ ምናምን የለም ወይ የጻፍከው ነገር ላይ ወይ ምናምን ብቻ እቺን ታሪክ ብዙ ጊዜ የሚሰማው ስለ ፍቅርና ስለ በውቀቱ ሱፍ ብዙ ጊዜ ተብሏል መሰለኝ አዎ ሱፉ ሱፉ ታሪካው ሱፉ አዎ ታዲያ ራሱ አሁን ሱፉ ቴክስት ያደረገኝ ፍቅር ቲቪ ተወዳደረው በወቀቱ ሱፍ ነበረ አዎ ሱን ብለዋል መሰለኝ ስላልኩት ነው ይሄን ያላልኩት ነው እ ብዙ ነው በጣም በቃ ሰፈረ እኔ ሌላ ወዝ ፈረንሳይ ትዝ የሚለኝ እንትን አብርሃም አስመላሽ የሚበላበት ቤት የሆነ ነበር ፓስቲ ይሄ ቆቆሩ እንትን የሚባለው ጮርናቄ አዎ ጥንክር የሚለው አዎ እና ትዝ ይለኛል ለመጀመሪያ ጊዜ አብርሃም አስመላሽ ነው ያየሁት እዛ ነው እየበላ ሲገባና ከዛ በቃ ጨስጨስ ያደርጋሉ ሰዎቹ እንምን እንደጋን ልታጥሙን ነው ምናምን እያለ ነው ይገባው እዚህም ላይ ማለት ነው እና የዛን ቀን ያየሁት እኔ ከዛ ፊት ደብረ ማርቆስ ሆኜ በሬዲዮ ሰማዋለሁ በጣም ዝነኛ ነበር እና ያኔ ነበር ያየሁት ፈረንሳይ የሚገርም ትዝታ ነበር የነበረ ዋው ግን በጣም ያን ዘመን ስታይ ስታስታውሰው ብዙ ነገሮች አሉ አሁን የሩሜት ነገር በዚህ ዘመን ብዙ ሰዎች ጋር
የለም አልሰማሁም። አዎ ሊኖር ይችላል ምናልባት አኛው ያልሰማን ይሆናል አለ እሱማ ከሁለትም በላይ አምስትም ሰባትም ሆኖ ሊኖር ይችላል። አዎ እንደዚህ አይነት በችግር ማሳለፍ ጊዜውም የሚፈቅድልህ አይመስለኝም ማለት ነው። አዎ አሁን አሁን በዚህ ደረጃ ተቸገርም አንድ እንጃ ማለት እንደዚህ አይነት መስኮት ያለው ቤት አይ ጀበናው ላይ ራሱ ጀበናው ላይ ቆዳ ጫማ ላይ የሚያስቀምጥ ጀበናው ነው። በጣም አዎ ልክ ነው። አሁን ባለው ሁኔታ እሱ ነው ማለት ነው። እንደዚህ አይነት ነገር አይኖርም። ምን አሁን መስነገርን ታሪክ ምንም አይነት አልተቀባባም አልተከለሰም አልተበረሰም በብዛት የተፈጸመ ታሪክ ነው። እኔ እንደው ትንሽ ልጅ ሳወጋው ትንሽ እንትን እለዋለሁ እንጂ ነካከዋለሁ እንጂ ማለት ዋናው መሰረታዊ ታሪኩ በቃ የነበረ ነው። ብዙም አሁን አልተቀባባ ምንም አልተቀባባ ማለት አልተብት የማውጋበት መንገድ ነው እንጂ እንዳልኩሽ ዋናው መሰረታዊ ነገር አለ። ባለፈው ወደ አሜሪካን ስትይ በቃ ቦቄ መዘው ቀረ ስንል ነበር ስንላቀስ ነበር። አሜሪካን ከሄድክ በኋላ ደግሞ እያየህ በቃ ትጽፋለህ። ለምሳሌ የማይረሳው ያንተ አባባል ዲሲ ውሃ መብራትና ስልክ የማይቆራረጥበት አዲስ አበባ ማለት ነው ያልካት። የምሽት መዝናኛ ቦታዎች ላይ ስትዟዟር ከዚህ ሀገር ከተለመደው ጋር ያን ስታነጻጽሩ ምን ለየት ያለ ነገር አስተዋልክ? እዛ የተለየ ነገር ምንድነው? አሁን በጊዜው ለመጀመሪያ ጊዜ እንዴት ሩትዝ ምለኝ እዚህ ሀገር የሌሉ እዚህ ሀገር ማደንቃቸው ግን ያው ከልጅነት የጀምሮ ማደንቃቸው ከልጅነት ማለት አሁን የ12ኛ ክፍል ያለው ነው የአበበ ተካን ዘፈን ይወጣ የነበረው ሰውጥሩ 88 12 ክፍል ነበርክ ማለት ነው። አዎ እና ያኔ እንደወጣ የፍሬም ታምሩና የሱ ነው ወጣው እና የፍሬም ደሞ ጀመረኝ። አዎ አበበ ተካን ለማግኘት በጣም በከፍተኛ ሁኔታ ላይ አበበ ተካን ዛሬ ድረስ ከምዘረዘራቸው ዋና ዋና ዘፋኞች አንደኛው ነው። ግጥሞቹ ያው የሙልጌታ ተስፋዬ ናቸው። ዜማዎቹ የአበበ ብርሃኔ አብዛኞቹ ና ቆንጆ ስራ ነው። እሱን ማግኘት አለ ወፊጂ አለቅሳለሁ። በጣም በቃ የሚገርም ነው። እያንዳንዱ ነው አሁን እዛ ላይ ያለውን ግጥም ስሰማው ሁለቷ መስመር ብቻ በቃ በራሷ መረቅ ነች። እና አቤን በቃ ማግኘት አለብኝ ብዬ ሳፈላልጎ አንድ ቤት ይዘፍን ነበር የቤቱን ስም እንዝለለውና ከዛ በቃ ገባው አንድ ጓደኛዬ ጋር ስገባ ቤቱ በቃ የሽሻው ጭስ የጭስ መጋረጃ ምስል ይግልጥ ነው የሚገባው ስለገባ ማለት ነው። እና ለማይዳበስ አሁን ይግባባ ሰው ራሱ በቃ አይን ስለማያሳይ ማለት ነው። እና በዛ ትንሽ ቆይቶ ያው መጥቶ መዝፈን ጀመረ። በጣም ቆንጆ አድርጎ ነው የሚዘፍን። የራሱን ትንሽ ዘፈን ይዘፍናል። ብዙ የሚዘፍነው የነ ግርማ ማን ነበር የቆየ ግርማ የሚባል ዘፋኝ ግርማ ነጋሽ የነ ግርማ ነጋሽ ሲታላ ምንም የሆነ ሰው እንደሱ ይዘራል። ከዛ እኔ አቤን በቃ መሸለም አለብኝ አለ። በጊዜው እኮ እኔ ራሴ በቃ ቼስታን የገና እንደሄድን ብዙ እንትን አላለ ግን ያድናቆት ጥንግ ነው። በልጅነት አልበላም አልጠጣም ብዬ ለከፈን ያስቀመጥኳትን $20 አውጥቼ ልሸልም ወደ መድረኩ ሲሄድ ለመሸለም ፈለኩና ኢንተርኬስ ውስጥ ነው የሚገባው እንደዚህ አግራውን ጥጥጥ ብለን በመንገድ ላይ አይለጥ። አዎ ስለዚህ ኪስ ውስጥ ላስቀመጥለት ስፈልግ እንደ ስሞክር አቢስ ይዘፍን አይን ይጨፈናል። አዎ አላየ ቆረቆሬ ደግሞ ሳይ $20 እንዴት ይባክናል ብዬ እዛ ድምዬ እንትኑን የእጁን ክንዱን ይዤ ተምጥ እንትናል ወዘወዘት እዛ አይኑን ሲገልጥ ታዲያ እኔ ነኝ እንዲያቅ መሸለም ጠስቅስ ደህና የተነሰጠ ሰው ሁሉ እኮ ከዛ በኋላ በቃ ቀስቅሶ ይሸለም እኔ ነኝ ምናምን በሚል እኔ ነኝ ይህን ፊት ነው ማውቆ በሚል አይነት አየኝና ከዛ ሌላ ጊዜ ተቀጣጥረን ተገናኘን።
በቃ ይሄ ነው ያለው ታሪክ እና ደስ አለኝ እኔ መፈለ ፍላጎት እንደ ኮይኑ ጀፍናለ $20 ማስቀስቀሱ አዎ $20 አረሰው እንዴት ይረሳ እንዴት ይረሳ ወየላችሁ በጥሩ ጊዜ በውቀዚህ ነው ያለው ይፍታችን ሰኞ ያልተበረዘ ያልተከለሰ ልዩ ዝግጅት አለው በኢትዮጵያ ብሔራዊ ቲያትር ሁላችሁም ተጋብዛችኋል በውቀቱ በነገራችን ላይ ከሰራችሁ የዘፈን ግጥሞች መካከል ቀደም ሲል ተረጋግኝ ሳደመጥ አሁን ደግሞ ወደ ግርማ ተፈራ ስራ እንሂድ ኤልያስ መልካ ያቀናበረው ዝምታ ያንተ ግጥም ነው በውቀቱ ኤልያስ ያቀናበረው ከኔ ጋር ተገናኝ ነበር ያለ በስልክ ነው የተገናኘ ነው ብዙ ጊዜ አሁን ከኤልያስ ጋር ሁለት ዘፈን ሰርቻለሁ አንድ እንዳላባት የሚባል በኋላ ኬኒ የሚዘፍልሽ ከሱ ጋር እየሰራ ነው አለ እሱ ምንድነው የሚያደርገው እንዳልኩ ከኤልያስ ጋር ኤልያስ በጣም በባተሊ ስለሆነ ባተሊ ማለት በስራ በጣም ያምን ስለሚያሳልፍ ቀጠሮም ደግሞ አንዳዴ ቀጠሮ አይይዝለት ብዙ ጊዜ በስልክ ተደዋውለን እንገናኛለን ተባብለን በቃ የሚቀጥሉ ሳምንት አገኛለሁ ምናምን ብሎ ጣፍቷል ግን ዜማ ይልካል አሁን የሰራዋቸው ዜማዎች ኤልያስ መልካም ይሰራል ያ ኤልያስ ሰርቶ ላከውና የዜማ መያዣም ይባል ግጥም አድርጎ ላከ እና ሰርሱን ሰራውት ማለት ነው ስለዚህ ይሄ አሁን ቀጥለን አሁን መንጋብዘው አንተ ግጥሙን የሰራው የግርማ ተፈራ ሰራ ዜማው የኤልያስ መልካ ነው ይሄ ኤልያስ መልካ ነውና ኤልያስ መልካ ካንዲት ቃል ጋር ነው የላከው የላካት ቃል ምንድናት ሙሉ ዜማው አለ ከዛ በኋላ ግን ሲጀምር ይህ ቦታዬ ይላል ግጥሙ ማለት ነው ከዛ ለዚህ ይችን ቃል ለከተህ ነው ግጥም የምትጨምርባት ይህ ቦታዬ አሁን ይሄን ያበባ ቢላ አይሄድም የኔ ወድ ሆነ ምናምን ቢል ብቻ መለካት አለበት ለዛች ቃል የምትሆን ማለት ነውና እኔ ዝም የመጀመሪያ የመጣልኝ ቃል ውስጤ የነበረው ቃል ዝምታ የሚል ነው ልክክን ያለው አዎ ከዛ በኋላ ስለ ዝምታ ማስበውን ነገር ጻፉ ማለት ነው በጣም አሪፍ አለ ጥያቄ ያለ በውቄ ስንት ሰዓት ነው ይላል የሚጀምረው እና ደግሞ ሰዓት አከባበር ላይ ብዙ ጊዜ ኢትዮጵያዊ የሀገር ውስጥ ዝግጅቶች ችግር አለባቸው በሰዓቱ ለመጀመር ምን ያህል ዝግጁ ናችሁ ይላል አዎ እኛ እንግዲህ በ11 ሰዓት ነው ዝግጅቱ የሚጀምረው ብለን ነው የምናምነው ስለዚህ በ11 ከሆነ በ11 ነው ቀጠሮ እንደዛ ነው የሚሆነው አዎ ካሁን በፊትም ሰዓት ላይ እንኳን በቃ ኦን ታይም ነበር አዎ ሰዓት እንደሱ ነው ዝግጅቱ አዘጋጆችም በሰዓት ካልዳ ያውቁም ሰዓት ይከበር በሰዓቱ ይጀምራል ነው ትክክል የመግቢያውን ብር ግን ተናግረናል እስኮ VIP አለ አዎ አንተ ተናገረው ነው እንትን የሚከብደኝ እኔ ዋናውን መደበኛውን እናገራለሁ ምን አስፈር እንዴ ኮብልጽ ነው ያ እንግዲህ VIP እና መደበኛው ምን ልየ ሲራራው VIP ያው ጠቀም ያለ ጥቅም ያስገኝልኝ አይ ዋናው የምትይው ወደ ቁም ነገር ስንመጣ VIP ሲመስልኝ እኔ ያዘጋጁት የበለጠ ያቁታል ግን ምንድነው የተሻለ ቀረብ ማለት ወርስቴጁ አዎ የተሻሉ ቦታዎች ከ ብሔራዊ ቲያትር መቀመጫ እንድሮች ከቦታው በቃ የመረጡት ማለት ቦታ ላይ ለሚቀመጣሉ ሌላ እንግዲህ ልዩ ጥቅም ካለው ደግሞ ግን በውቄ በኢትዮጵያ ብሔራዊ ቲያትር እኮ ባለፈው እንደውም አንድ ዝግጅት ላይ ማይከፈት በንጉሱ ጊዜ የምትከፈት አንድ ቦታ አለች እሷ 100 ሺህ ብር የራይድ ሲዮ ቦታው አንድ ለሩብ ጉዳይ ቲያትር መሰለኝ እና እንደዚህ አይነት ሐሳብስ ይላችሁ ማለት የተለዩ ቦታዎች ላይ የተለየ ክፍያ በማድረግ የስነ ጽሑፉን ለመደገፍ ለሚፈልጉ ብዙ አላቀም ስለዚህ ምንም ነገር ብዙ ጉዳይ ላይ ብዙ አላቀም የዘጋጆቹ ጉዳይ ነው አዎ ዋናው ግን እኛ መፈልገው መደበኛውን ትኬት ወዳጆቻችን ደጋፊዎቻችን መደበኛውን ትኬት ገዝተው ምክንያቱም ብሔራዊ ቲያትር በዛም ብለው ወዚ ጥሩ መድረክ ነው ጥሩ ቦታ ነው የሚመች ቦታ ስለሆነ እንትን ማለት ይቻላል ሌላ አድማጫችን በእለቱ ካሁን በፊት የጻፍካቸው መጽሐፍቶች ለሽያጭ ቢኖሩ ምክንያቱም መግባትና መውጣትን በጣም ነው የምፈልገው ይላል አድማጫችን ጥሩ ነው በዚህ አስተያየት ይሄን አስተያየት በደንብ እንቀበላለን
የካስካውንደስ ካቀረኳቸው ካሳተምኳቸው መጻፎች ውስጥ የተወሰኑት ናሙናዎችን እዛ ላይ እናቀርባለን። ጥሩ ጥያቄ ነው። አዲስ አሳብ ይመስለኛል። ብታስቡበት በዛው። ሰፋ ያለ ጠረጴዛ ፈልገን አለ ማለት ነው። አለ ወይ ነው መጻፉ? አለ ብዙ ኮፒ አለ መጻፉ? ብዙ አሁን መጻፎች ኦልሞስት ሁሉ መጻፎች አሁን በድጋሚ ታተመው የከተወሰኑት በስተቀር ገበያ ላይ ያሉና እንግዲህ ከጎተራው ተተነሱን ከጎተራው ተሳቸው እንግዲህ እንላለን ማለት ነው። የሚመጡ ከሆነ እዛንቀን ይቀርባሉ። የሌላቸው ወይ ገስቱ የጠፋበት ይኖራል ወይ እንደ አዲስ መግዛት የሚፈልግ ይኖራል። ትክክል። የአድማጫችን ጥያቄ ይከበር። ስለዚህ ይሄንን በደንብ ከግምት እናስገባለን። አሁን ደግሞ ኬስታውራ ያየውክ አሜሪካ ከመሄድ በፊት ሽበት አልነበሩ? አሁን ነው ስታውራ ያየው ከሆነ ስታውል አሽበትሽው ከአሜሪካ አስብ እንግዲህ ከአሜሪካ ከሄድኩ እኮ እስካሁን 3 አመት ሆኗል። ይገዘግዛል አረንጓዴ ነው ሞኔ ተመስገን በነጭ ብቻ መቆሙ እና ሲሜላው ሲሜላ ያለው የተርከፈከፈው ግራጫ በትክክል መምጣት ባለበት ሰዓት ላይ ነው መጣ። ይሄ የዘር ነው ይብያል የዘር ነው ምናምን ይያሉ መሸወድ የለም የዘር አይደለም የዘር ሳይሆን የድሚ ጊዜ የጊዜ ቀለም አንድ አብሮ አደግ ጽፏልና አሁን እሱ ያን ሲሰማ ጩጬን ይያለ ሚናገር ከሆነ ዝም ብለ ደስ እንዲለው ማር ነክቶ ነው ጽሜ ላይ ምናምን ብለለ እኔ አይደለም ራሱን በሰዓቱ ነው የመጣው። እንደሱ ነው። ስለዚህ አዲስ መጽሐፍህንስ ልክ እጓጓለውና በአዲስ መጽሐፍ መምጫ ቀንስ ቅርብ ሆነ ይላል አድማጫችን መጨረሻው 14 ሆነ። እውነት ነው። እንግዲህ እኔ አሁን ቢሳካልኝ እንግዲህ አሁን ቢሳካልኝ ይያልኩት ለምንድን ነው የተዘጋጀ ነገር አለ ግን እሺ ወረቀት መዋጋ ከፍተኛ ጫና ስላለው እሱ ቢስተካከል ከሆነ ክረምት አንድ ነገር ለማምጣት ያሰብኩ ነው። ስለዚህ በመጪው ክረምት ማለት ነው በመጻፍ ይመጣል። ዋው ደስ ይላል። ያው ግን ቦቂ በግጥም እኔ ሁን ዛሬ አዲስ ነገር ይሰማውት የዘፈን ግጥሞች ሰራ እንደነበረ አሁንም ቀደም ሲንጋብዛቸው የነበሩት ዘፈኖች በጣም አቃቸዋል። በዚህ የመቀጠል ማለት ለሌሎች ዘፋኞችም ግጥም በመስጠት እንዴ ግዜ ማለት ነው ጻፉ ውጪ ደሞ አለ አይደል? አዎ በዋናነት አለ አይደል? አሁን ጥቂት ነው የዘፈን ግጥም እንደ ከሷ ጥያቄ እንደ ላይ በጊዜ ጦት ሊሆን ይችላል ወይ በተለያዩ ምክንያቶች ወደ አንተ መጥተው ያልሰራቸው ተወዳጅ የሆኑ የዘፈን ስራዎች አሉ ነጠላ ዜማዎች አለ? አዎ እኔ አሁን በጊዜ እጥረት ሳይሆን ምንድነው በዋናነት እኔ የመጽሐፍ ግጥም ለመጽሐፍ የሚሆኑ ለህትመት የሚሆኑ ግጥም ነው የምጽፈው። እሱም በመጽሐፍ ነው የጀመርኩት። ዋና ሙያ አይደለም። ልክ አሁን የይልማ ገብረአብ ነው ያለት ተሰጥቶ የለኝም በንቱ በዘፈን በዋናነት በቃ በጣም የሚያስገርመኝ የሚያስደንቀኝ የሰው ልጅ ጥራትና ብዛትን አንድ ላይ አድርጎ ለዘመናት ያክል ምንም ሳይፈርሽ ምንም ደግሞ እንትን ሳይል የሚሰራ ነው ይልማን ነው ያየሁትና ከሱ አንጻር ሳይው በቃ እሱ ለዛ የተፈጠረ ነው። ምናልባት አሁን ይልማ ደግሞ የመጽሐፍ ግጥም ቢሞክር እኔ አሁን ለዜማ ስሞክር ሊደናገረኝ እንደሚችለው ሊደናገረው ይችላል አላቅም። እና ሶ አንዳንድ ያውን ሲመጣልኝ እኔ ወይ ዜማውን ላልወደው ይችላለሁ የመለስኳቸው አሉ። ለምሳሌ አዋላ ተይተሰሩ አሁን ተሰርተው ዩቲዩብ ላይ እንደዚህ ማያቸው አሉ። ዜማው መጥቶልኝ አይ ዜማው አንዳንዱ ዜማ ግጥሙንም ይዞ ይጠፋል። እንደሱም ገጥሞኛል እኔና በዛ ምክንያት አይ ይሄ ይለፈኝ ሌላ የተሻለ ነገር አመጡ ብያቃለሁ። ከዛ አንጻር ትንሽ ነው የሰራሁት በቁጥር ሲታይ ማለት ነው። ግን ጥሩ ካገኘሁ ጥሩ ዜማ ካገኘሁ ዘፈን ሙዚቃም ስለምወድ በግሌ መስራት ፍላጎት አለ። አዎ ፍላጎት አለ። እስኪ አንድ አድማጭ ምክንያቱም የቦገዱ ትኬት ያለ እየተባለ ነው ያመጣነው ትኬት ይዘነው እንዳንሄድ እስኪ ማን አለ መስመር ላይ ሃሎን በልስኪ ሃሎ ሄሎ እንዴት አመሸሽ? እግዚአብሔር ይመስገን። ማንን በል? መስከረም ባላላ። መስከረም ኬት ነው የምትደውይልን? አልተኛሽም እስካሁን? አልተኛው በውቀቱ ይያለቅል ማለት
በውቀቱ አለ ይልሽ ዛሬ ከኛ ጋር ያመሸ ነውና ማነው ነበር ከረጅም ጊዜ በኋላ ነገኘ ነው ሰኞ ደግሞ በደንብ በብሔራዊ ቲያትር ያልተበረዘ ያልተከለሰ ስራዎቹን እናገኛለን ወደ በውቀቱ ከመሄዳችን በፊት ግን ዘፈን እናዘጋጀልሽ ቀድመን አዎ የማን ይዘጋጅ የሚካኤል ወላይ የትኛው ተከታይ ሲባል ቋራ ሚከተሉላ ይመስለው ወቀቱ ያን እግዚአብሔር ነዛብላ ተከታይ ሲባል ቋራ ሚከተሉኝ አይነት ወይስ እንደ ፓስታ ተከታይ ተከታይ ሲባል ዞር ስትል አንድ ቀን የማን ነው የማን ፌስቡክ ገጽ አላቀም እንደሆነ ሀክ ተደርጎ የገለጸበት መንገድ ተከታዮችን ዞር ስል ድንገት ይሉም ተከታይ ቃሉ ብዙ አሪፍ አይደል ወዳጅ ቢባል የሆነ ባልንጀራ ቢባል ለነገሩ ምንድነው ሶሻል ሚዲያ ብዙ ጊዜ አሁን ፌስቡክ 5000 ጓደኛ ብቻ መጥቶ ነው ይዘተና ሌላውን ደግሞ ፎሎወር ወይም ተከታይ ይሏል እንጂ ዞሮ ዞሮ ያው በተወሰነ መንገድ የሚወዱ ሰዎች ስራን የሚወዱ ሰዎች ናቸው ወዳጆች ቢባል ስለዚህ ወዳጆች ወዳጆች ቢባል ወዳጆች ባለንጀሮች የሚባል እንኳን አብረን ከበላን በኋላ መስለኝ ስላልደረሰ ባለንጀሮች ይከብዳል በራሪ ከተሞችን የታገኛሉ አንድም መጻፍ አዟሪ ዞታ ይቻላል አቅም ሱቅም ላይም የለም በውቀቱ ይላል አድማጫችን በቃ አይ ቦቀ ይሄንን ሐሳብ ግን በደም ተጠቀምበት መጻፎች ራሪ ከተሎች ሰፊ ተጠረበዛ ፈልቀው እኔም የለኝም ስለዚህ እስቲ የሆነ እንዲታተም ተደግሞ እንዲታተም አታሚዎችን አሁን ወደፊት እንግዲህ ከነ አይናለም ጋር ምናምን ነገር እንጎተጉታለን አዎ ለሱ ጥያቄ ያለሽ እንዴ ለበውቀት ወይስ አድናቆት ብቻ ነው በቃ አይ ደረገጥኩ በቃ ሳላስቦ ስለሆነ ተፈጥ ወይ በቃ ሲደርስ እንደገና ተመልሶ ሲጎበኝሽ ጥያቄ ሲመጣ ያለሽ አዎ ወደ ሲመጣ እና ሰኞ ምጥጪ ይመስልሻል እንዴ አይነት አድናቆትና ፍቅር ካለሽ እንዴ ይችላል ምንም ነገር ይሰራዛል አይሰራ ለነገሩ ከሰራም በኋላ አዎ ሳይ 11 ሰዓት ስለሆነ እንኳን ደስ አለሽ እንግዲህ የበውቀቱን ስራ በኢትዮጵያ ብሔራዊ ቲያትር ተገኝተሽ እንድታይ ትኬት አግኝተሻል አመሰግናለሁ የዜማ ግብዣሽ ለማን ይሁን ለራሴ ካናልኛ ኡፍ ከራስ በላይ ምን አለ አይ ስለምወደው ነው በቃ ትይው ከኛ ጋር ነው ለኳስ ውጤት ፈላጊዎች 76ኛው ደቂቃ ላይ በጣም ጉጉት የሚጠበቅ እንግሊዝና የጣሊያን ጨዋታ አለ ምንም ጎል አልተቆጠረም ሁለቱም 0-0 ናቸው ቦቄዝም ብለስኩ ሁለቱም ነጭ ናቸው ቀድም ምንም ኳስ አላቀም ስላልክ ነው የትኛው ጣሊያን የትኛው እንግሊዝ ይመስላል አሁን ዝም ብለስ ታየው ነጭ የለበሳለ ሰማያዊ አለ የትኛው ጣሊያን የትኛው እንግሊዝ ይመስላል ዝም ብለስ ታስ በግምት ነው እስካሁን ነው ጣሊያን ዳኛው ነው ጣሊያን አሁን የትኛው ምን አታቃቸው አሁን ሰማያዊ እንትሮ ይናገራል አዎ ስለዚህ ሰማያዊ ጣሊያን ነው ነጭ ነው አዎ አንቺማ እንደ ነገሩ አንቺም ለካ እኔ ለካቸው ቅድም ስላልክ ነው አዎ እኔ እንዴት ተምታታብኝ ጃፓን ከኮሪያ ሲጫወቱ ነው እንደዛ ላይ የትኛው ጃፓን የትኛው ኮሪያ ያምታል አዎ አይ ልታቃቸው ተመሳሳይ ነው ልክኛ እነሱ እንደምንመሳሰልባቸው እንደዛ አይነት ስሜት ኢትዮጵያን ፊታችን የተለየ ምናምን ብለን እናስባለን ግን ለቻይኖች
አገባ አው የተወሰነ አይነውሃችን ይመሳሰላል በተሻሻለ ቨርሽን እኔ ነኝ መስል ነገር አለው እና አንዴ ምንድነው ነው የዛሬ 2 አመት አካባቢ ገና እሱን ካገኘሁት በኋላ ወይ ምስለሱ ካወቁ በኋላ አንዴ ይሄ ዲያቆን አልባስ ለብሶ የተነሳው ፎቶ ነበር አገኘሁትና ኢንተርኔት ላይ አገኘሁትና ፌስቡክ ላይ ለጥፊ አመት የዘመን መለወጫ ነበር አንኳን አደረሳችሁ አአ አመታትን ታቀዳጃለህ ዘመናትንም ትለውጣለህ እንደዚህ አካባቢ የሚል የመዝሙረ ዳዊት ጥቅስ ተክሼ ለጠፍኩት ከዛ የመጣውን አስተያየት ሳይው ቦክ ይሄን የሚያመረብህ ቋን ድቁና እና ብዙ እንትን አለ አንድ ወደ 15ኛው መናምን አካባቢ ነው አንዱ ኮመንት አረ ሲፎግረ ነው ዲያቆን ኃይሌ ነው እናም ብሎ ዲያቆን ነው ኃይሌ ነው ብሎ እንትናልና ይገረመኝ የልጁ በጣም በከፍተኛ ሁኔታ ስመጥር ነው እኔም ደግሞ አንድ አይነት ስብከቶችን ሰምቻቸዋለሁ ነገሮችን የሚያብራራበት መንገድ በጣም የሚገርም ነው በጣም ይገርማል ያን ፍት ሲጾጥ እንደዛ መሆኑ ደስ አለኝ ያለ በሌላ ብርሽና እንትናችን አይገናኝም ማለት ያለንበት የህይወት እንትን ሱ ጳውሎስ እኔ ደማስ ነኝ እና ግን በቃ ባለው በሚኖርበት ህይወት ያለው ትጋት እና የውቀቱ መጠን የሚገርም ነው ተወዳጅነቱ ዓለማዊውም ይወድ መንፈሳዊውም የትኛውም እምነት ውስጥ ያለ ሰው ይወደዋልና በጣም ደስ ይላል እና አሁን አንተን የሚመስል ማጅራት መቻለ ምናን በባል የሚሰማኝን ስሜት አስበው አንተን የሚመስል እንደዚህ አይነት እንደራለ ሲባል ግን ደስ ይላል እሱን እኮ ጠይቀነው እሱን ጠይቀነው አልኩ እሱ ደግሞ በቃ ተወኝ አልኩ ባንተ ምን አለ ፊቱን ከመመስል የግጥም ችሎታውን በሰጠኝ በጣም ወደው ገጣሚ ነውና አው መልኩ ቀርቶብኝ ችሎታው ችሎታው በተመሳሰለ ሲል ነበር በራሱ መንገድ የራሱ ችሎታም ላቅ ያለ ችሎታ ነው ያለው በተለይ ስለ መጻፉ ስነ መለኮት ላይ ያለው እውቀት በራሱ መንገድ በጣም የተመሰገነ ሰው ነው ስለዚህ በጣም ብዙም አልቀረበትም ይሄ ነው ማለት ግን እኮ አሁን ብዙ ሰዎች በመልካቹ መመሳሰል ብቻ ሳይሆን ዲያቆን ሄኖክ ኃይሌ ዛሬ ሲሞሸር በእውቀቱ አንተስ እኔ አጂንግ ገናና አንተ እኮ ገናና አራ ገናና እውነት ስማ በነገራችን ላይ ትላንትና የነገው የሰይፉ ቤቢስ እንግዳ ነው ሚኪ ጃ ነው እንጃ ሚል ስራ ከአዲስ ጋር አዲስ ለገሰ ከሱ ጋር አብሮ ሰርቶ መጣው ነበርና ልክ ስታገባ ከማግባት በፊት እንደነበረው አይነት ቀልብን ሰብስብ አድርገ በስራት ችሎታን ትነጠቃል በተወሰደ በጠን ካገባ በኋላ ይህንን በሂደት አይቼዋለሁ ነው እሱ የሚለው ምክንያቱም ልክ በቃ ክፍል የማለት ነገር አለ ማን ነው እንደዚህ ያለው ሚኪ ነው አዎ ቤተሰብ ይመጣል ቤተሰብ ይመጣል ምናምን ብዙ ነገሮች አሉ ብዙ ነገር ወደ ቤት የሚሆን ነገር እና እንደው ለወዳጆች ስትል ሳትከፈል ትንሽ ስራ አዎ ወደዛ ከመምጣት በፊት ማለት ሳትከፈል ቶሎ ከፈል ጥሩ ነው ሳትወልድ ብላ እንደሚባለው ምን አይነት ሳታገባ ጻፍ
ምን አይነት ምክር ነው? ከሚከፈል? ፕላን ተሱ ሲል ነው የገባኝና ሰብስብ ለካ እንደዚህ ማላል። አዎ እንዴ ለካ እንደዚህ ነው አልኩኝና አዎ ለኔ ትልቁ ነገር በትዳር ውስጥም ያለ ትዳርም ትልቁ ነገር ነው ፍቅር ካለ ትልቁ ነገር አንድ ሰው ግን በህይወቱ ፍቅር ሊኖር ይገባል በያስባለሁ እና ልዩነት የለውም ማለት አይደለም ዋናው ነገር ማከል መሆን ያለበት ፍቅር ነው ይሄ ነው ፍቅር ካለ ምንም ችግር የለም በከፈልም ግጭገባበታለሁ ለሆነ ነገር ዋጋ መከፈሉ አይቀርም ለየትኛውም ለስንኑር ዋጋ የማይከፈልበት የኑሮ ክፍል የለም ስለዚህ አድማጭ ሊለው ምናልባት በምን እንዴት ነው የምትመሰጠው በምን ሰዓት ነው የምትጽፈው የሚል ጥያቄ መጥቷል እኔ እንደመጣልኝ ነው አንቺ እኔ እንደውም አሁን ልጻፍ ብለህ አጽፍም አልጽፍም ልጻፍ ብየና አልጽፍም አንዳንድ ሰው አሁን በጣም የጽሁፍ ዲሲፕሊን ያላቸው ጓደኞችን አቃቸዋለሁ ጥሩ መቃጥ በቀን 2 ሰዓት ጽፋለሁ ሚላል 3 ሰዓት ጽፋለሁ ሚል ጧት ተነስቼ ቀጥታ ቡና ጠጥቼ ጽፋለሁ ወይም ከሰዓት እንደዚህ አረጋ ማታ እንደዚህ አረጋለሁ ሚላል እኔ ደግሞ በቃ ጻፍ ሲለኝ ነው የምጽፈው ወይ ነገር ያልተባለ ነገር አልኩኝ ብዬ ወይ ሳስብ ነው ወይም ራሴን የተዝናናሁበትን ነገር ለስቲ ለወዳጆች ላካፍል ብዬ ሳስብ ነው ማረገው እንጂ ያን ያለ ስላንታው ምናልባት ሰው የሚያቃቸው ነገሮች እኔ በቅርብ ስለማቀር ስጋት በላ አልበላም አው ስጋት በላ ትበላ ነበር ለዘመናት ይሄው ፍረት ግን ከየት መጣ ቦጌ ስጋት በላ ነበር እኔ በላ ነበር አው ለየዛሬ 15 አመት አካባቢ ነው መብላት ያቆም 15 አመት የሚሞላ አይመስለኝም አይመስለም 15 አመት 15 አመት ይሞላል 15 እኔ ግን ይሄ ጉንጭ ይሄን ሳየው ምን ነው ፎሶሊያ ብቻ እና ወሰላጣ እንዴ እንትን እኮ ዝሆን እኮ እናቴ ሳርና ቅጠል ይበላል እንዴ ያን ያከለው አንበሳ ደግሞ እንደምታዩ ሸንቃጣ ነው ለምን ስጋ መብላት አቆምክ አንድ ስጋ ለሚበላ ሰው ማይን ነገር ገጠመ ይደርሶብኝ ነው አንዳንዴ አሁን አንተ የምትወደውን ነገር ስጋ ከሆነ ባልነግርህ ነው ይሻለው በጊዜ የሆነውን ነገር ማለት ነው ከዛ በኋላ ግን ስጋ መብላት አቆምኩኝ እና አሁን ተስማምተኛል በቃ ተረስተዋል ስጋን አቆጭ ተሰሸተ ኮጭ ዳንክ አይ ኮጭ ብቻ ሳይሆን አንዳንዴ ሐሳብህን የመቀየር አረ የመብላት ለጠመኙ ትልቅ ነው ስጋ ምናምን አይሁን ዝም ብሎ ቀዮጥ ወይ ጥብስ ምናምን ቀልብሽ ካልጠየቀሽ ሰውነትሽ ካልጠየቀሽ ምንም ነገር አታረጊ ለምሳሌ ስጋ ወጥ ሆኖ ስጋው ተለይቶ በስጋ በተሰራ በወጡ ብቻ ቢፈረፈር ትበላለ አይ እኔ ብዙ እንደሱ አላደርግም ማለት እኔ አሁን ሌሎች ነገሮችን እበላለሁ ብዙ መበላቸው ነገሮች አሉ ግን የበግ ስጋ አልበላም የበሬ ስጋ አልበላም የፍየል ስጋ አልበላም የድኩላ ስጋ ያው አይገኝም ግን ምን ሱስ አለበት በውቀቱ ቡና ብቻ አዎ ከፍተኛ የቡና ሱሰኛ ነኝ ቶሞካ ባንተ የተነሳ ነው ብዙ ቁርንጫፉን ያበዛው ይባላል ለዚህ ማስተዋቂያ ይከፍለኛል ወይስ በግላሽ ነው የምታሰራኝ ቶሞካ አልፎ ድሮ ብዙ ትረይድ ነበር አሁን በመንፈቃ እንደ ይላል በዋጋው ምክንያት በውቄ የማምሸት ልምድ አለ እኔ አሁን በውቄን ምናገኘው ብዙ ጊዜ ቅዳሜ ቀን ነው ከዛ 12 ሰዓት ላይ ምናምን ወደ ቤቱ ነው የሚሄደውና ዛሬ ምናልባት እስከ 5 ሰዓት ተኩል ሆኗል አለ ልምድ የማምሸት እንደዚህ በፍጹም ዛሬ ነው በዘለጋር ጊዜ ያመሸሁት እንጂ በጊዜ ነው የምተኛው በጊዜ ነው የምገባው ቆይ አሁን ደግሞ ሰሞኑን ያመጣው ነገር አለ ስፖርተኛ ነኝ ፑሽአፕ ሰራለሁ እስኪኑ እንወራረድ ብለህ በቃ አረክ እንደዚህ በፍጹም ይሄ አሁን ሰው የጎነጎነብኝ ሲያራ ጅም ግን ተሰራ አረ ጂማር ሰራም ይሄ ምንድነው ማረገው አሁን እዛ ጥጋግ ያለው ሩጫ ሩጥ ነበር አልፎ እዛ አንደኛ ብርዱ ራሱ ያሯሩጣል የሆነ ቦታ ላይ መሮጥ አለበት ወደ ቤት ለምንትን ማለት እዚያውን ስመጣ ከሮጥ በቃ ካማኑኤል ያመለጠ ነው ነው አባሮ ሊዙ ይችላል ማለት መሮጫም የለም እዚህ አሁን ምንጋት ሮጣል ምናልባት ጠዋት ለሊት 11 ሰዓት 12 ሰዓት ተነስተን አሁን ካሉን አንድ ሰሞን እንደሱ እንትን ብዬ ነበር ለመጣው አዎ ገና ሰማዩ ያየሁት ሲመስል መሮጥ አንድ ቀን ሮጥኩ 10 ሮጥ
ሳይ በቃ የሆነ ውልብ ውልብ የሚል ሰው አየሁና እንዴ በሩጫ እድሜን አስረዝማለሁ ብዬ ማጀራት መጀመር አዎ ተውኩት። ቀን ልሮጥ አስቤ ነበር። ቀን ደግሞ እኛ ሰፈር የኔ ሰፈር አሁን የሀያ ሁለት እንወደዋለሁ ሁለት በቃ ተመዳ አያጠኝም እና በሀያ ሁለት አሁን ብሮጥ ማት ጀበና ሰብራለሁ። ይዛ የጀበና ቡና በጣም ሰዎች ስላሉ ስኒ ነው። አዎ እና ታሰር ይችላል ብዙዋል። ስለዚህ የሰው ጀበና እናንተ ዘርጅ ምንም ለመሮጫ የሚመችም ነገር አይደለም። ለምን ምንድነው ታዲያ? ከዛ ደግሞ አንዳንዴ አሁን ወክ ይያረኩ መንገድ ላይ ወክ ይያረኩ በጣም አንዳንድ ወዳጆች እንሸኝህ እናም ይሉኝ አንዴ ተዚህ ለኛል ወደ ፊጋ የሚባል ሰፈር ወክ ይያረኩ አንድ ሰውዬ ከጎን መኪና ይዞ ምንድ በውቄ ምን ንግባ አለኝ። አይ ወክ እያረኩ እዛ መታጠፊያው ላይ ሀንግ እንዳይሰሩሽ ምናምን አለኝ። ራሱ አለኝ አይ ትንሽ ሰውነት መጀመሪያ ሰው ትንሽ ማቀል ላቀልጥ ብዬ ነው ጮማ ምናምን ሰውነት ሲለው አይ ግድ የለም እነሱ እንዳያቀልጡሽ ግባ። ከዛ ገባው በቃ ሊፍት ሊሰጠኝ እስከዚህ እስከ ወሰን እስከሚባለው ቤት ሸኛለሁ ሰፈር ሸኛለሁ አለኝ። ገባው ከዛ ከገባው በኋላ እህት ከኋላ የሆነ ከልደት እየመጣሁ ነው እና ድፎ ዳቦ አለ ብላለኝ። በቃ ማለት ሰውዬው አለምቱ ሴራው እኔን ለማወፈር ከቤት አስቦ የወጣ ነው የሚመስለው። በቃ አንተ ለማቅለጥ ወጥተ ድፎ ምናምን እንትን እያልኩ በድፎ እየተሳተፍኩ ምናምን እንትን አልኩ ወጣሁ እና አንዳንዴ አሁን ሊፍት አጠህ በቃ ፀሐይ እየወቃህ አንድ ሰው አይመጣልህም። በቃ ሰው ራሱ አሃ እያለ ያልፋል። አንተ ለማቅለጥ ስትወጣ የሚያወፍር ይሰጥልሃል። ስትወጣ በቃ የሆነ ቡልዶዘር የሚነዳው ሁሉ ሊፍት ይሰጣል እና እሱ ትንሽ እንትን ይላል። እኔ አሁን የጅም ምናምን አልሰራም። እዛም ውጭ ያለው አሁን ጅም ሁሉም አበሻ እንደ ሁሉም አበሻ ብዙ አበሻ አሁን የጅም እንትን አለው ሜምበርሽፕ ሜምበር ተመዝግቦ ትመዘገብና ከዛ በየሳምንቱ እየቆረጠ ይወስድብሃል። እንትኑ አትሄድም ግን ማሽኑ ምክንያቱም አንደኛ ያደክማል ገና ስታስበው እንትን ቁም ሳጥን መክፈት ኩሪ ማውለቅ ሲልከር ማድረግ እና ራሱ በፈረንጅ ፊት ራሱ እኮ ማውለቅ እና ይሄ ሽማግሌዎች እንደዚያ እንትን የሚሉት አሉ በእነሱ ማውለቁ ምናምን። ከዛ ደግሞ ራሱ በቃ አድካሚ ነው። የአይን አዋጅ ይሁንብሃል ማሽኑ የማሽኑ ብዛት የትኛው ላይ እንደምትሰራ ራሱ እና አንዳንዴ ደግሞ እንትን ይሄ ወይት እንትን ማን ነው ዳምቤል አሁን ዳምቤል አንዱን ታገኝና ወንድሙን ታጠዋለህ 25 ኪሎ ከሆነ ስለዚህ በ25 እና በ45 ሰርተ አዘን ብለህ ነው የምትወጣው። እንደሱ እንደሱ አይነት ነገር ስላለ በጣም በቃ አሁን በባል እኔ በጣም የሚገርመኝ ነገር አሁን በታሪካችን የሰውነትን የማጎልመስ እንትን ባህል በጣም አለ። ማለት ሰዎች ለምሳሌ ድሮ ዜና ማዋል ምናምን ሳነብ የከሌ የሚባለው ንጉስም እድሜው እንደደረሰ ነፍስ እንዳወቀ ዋዋና ምንድነው ደግሞ ፈረስ ግልቢያ ፈረስ ጉክስ እና ደግሞ ጉክሳ ጦር መወርወር ተማረ ምናምን ነው የሚባለው። እነሱ ነገሮች የሉም አሁን ወደ ዘመናዊ ባህላችን የሉም። መንገዱ ሲሰሩ ለሩጫ እንዲመች ተደርገው አይደለም። ፈረስ ግልቢያ የሚባለው ነገር የለም። አሁን ፈረስ ቤት የሚባል አለ። እኔ የምኖርበት ኮንዶሚኒየም ነው በገኛን ፈረስ አሁን ፈረስ ቤት ድሮ ፈረስ ነበረው በትክክል። አሁን ግን እናንተ ስለሆናችሁ አሁን የለም። ባልደራስ የሚባለው ሰበራውን የኔ ሰበር ፈረስ ቤት ባልደራስ የሚባለው ፈረስ የሚያሰለጥን ነው። ፈረስ የሚገራ ምናምን አሁን እንዳልኩ የከተማ የእንትኑ ስም ነው እና የለም። በቃ እነዚህ ነገሮች እየቀሩ ነው። የድሮ ጨዋታዎችን ስናያቸው አንዳንዴ ድሮ በዚህ ሰፊ ሜዳ ሰፊ ስፔስ ስለነበረ ጨዋታዎች ያን ያገናዘቡ ናቸው። ለምሳሌ ጉግስ እኮ ትልቅ ስቴዲየም ላይ የሚደረግ ነው። ምክንያቱም ጉግስ ማለት አለመገዳደልና ጦሩ የእውነት አለመሆኑ ነው እንጂ ውጊያ ማለት ነው። የተቀሸበ ውጊያ ማለት ነው። እና አሁን ከዛ በኋላ ያው ስፔስ እያነሰ ሲመጣ ሜዳ እያመ እንትን እያለ ሲመጣ ጉግስም ቀረ።
ወደ ምን መጣ? ወደ ኳስ ሜዳ። ወደ ኳስ ኳሱ ደግሞ አሁን የኳሱ ሜዳ ትንሽ እየጠበበ ከጉብሱ ይጠባል ማለት ነው። ከዛ በኋላ ያነሰ መጣና አሁን መጨረሻ ላይ ቼዝ ላይ ማለት ነው። ሁለት ሰው ቢሄድ ስለለ ሁለት ሰው ራሱ ስለማይበቃ እንደው ናፖሊዮን ይባለ ቼዝ ነበር። ለሳይንስ አንድ ሰው ብቻ የሚጫወተው ካርታ የካርታ እንደ ላይ ደርሰናል። በጣም ከስፖርት ጋር ምን ያህል የተራራከበት ምክንያት ነው? ሳታነብለት አድራለ? ኦኬ። አዎ እውነት ለመናገር ሁሉ ጊዜ ምናምን በየቀኑ ና እጅ ለማይጠፋው ነገር ሁሌ መጽሐፍ ነው። አዎ ሁሉ ጊዜ ተሸክሟል ማለት አነቧል ማለት እና ደስ የሚለኝ ነገር ሳገኝ እንደዚህ አንድ እኔ አሁን ብዙ በጣም ብዙ ከማንበብ ይልቅ አንዳንዴ በጣም የምወዳቸውን መጽሐፎች ደግሜ ማንበብ ደስ ይለኛል ማለት አንዳንዴ ሰው አሁን ለቁጥርም ያነባል 8000 መጽሐፍ 12000 መጽሐፍ አነበብኩም ይላል። ቀላል ነው ማለት አይደለም፣ ያም ትልቅ በራሱ ስኬት ነው። እኔ ግን ወደው በህይወቴ ውስጥ ትርጉም የሚሰጡኝ መጽሐፎች አሉ። የሚያሳስቡኝ የሆነ ነገር እንዲነሽጠኝ የሚያረጉ ዓለምን በተለየ መንገድ እንዳይ የሚያግዙ መጽሐፎች አሉ። እነሱን ደጋግሞ በማንበብ አምናለሁ። ስለዚህ በብዛት ሳይሆን በጥራት ነው ተ በደጋግሞ ክላሲክ የሚባል ነገር አለ። አሁን አንድ ሰው አንድ መጽሐፍ ክላሲክ ነው ማለት ደጋግመህ እንድታነበው የሚጋብዝህ ዝም ብለህ ለመጥቀስ ብቻ ሳይሆን አንድ ደራሲ ይላል ዝም ብለህ ኮት ለማድረግ ለመጥቀስ ሳይሆን አንዳንዴ ከመጽሐፉ ጋር ራሱ ለመፋለም ትፈልጋለህ ይላል። መፋለም ማለት መጣላት ትፈልጋለህ ከሐሳቡ ጋር። ግን በቃ አይደል ይሄ ይመጥነኛል ብለህ የምታስበው ጣላት ነው ራሱ። ጣላት ስታረገው ራሱ ወዳጅም ስታረገውም በዛ ልክ ነው። ስለዚህ ከዛ አንጻር ነው እኔ ፊልምም እኮ አንዳንዴ አሁን ሙዚቃ ሁሌ አንዴ የምትሰማው አለ የምትደጋግመው ነው ሙዚቃ ስሜት። ፊልም አንዴ ነው የምታየው፣ ግን ደጋግመህ የምታየው ፊልም አለ ስትወደው ማለት ነው። እኔ አሁን የወንዶች ጉዳይን ስንቴ ሶስቴ ነው አላየሁትም። እኔ 13 ግን እኔ እንደ ፊልም ነገር ከተነሳ በቄ እኮ ከነ ኮሜዲያን ደረጀ ጋር ሁሉ ሰርተሃል። እሱን በቃ ለማስረሳት እየሞከርኩ ነበር። ለምን አረፍ እንትን ሆኖ አይደለም ግን ሲመስለኝ 97 ዓመተ ምህረት እየሰራ ነው እንትን ነበረ እና ቆይቷል። አሁን እንዴት እንደ አሁን ባለኛ አምሮ እንዴት እንደምገመግመው አላውቅም። ግን አንዳንዴ ያው ኮሜዲ ነው ኮሜዲ ነበር እና እንደውም አንድ ጓደኛዬ ይሄ አንተ ነህ ብሎ አንዴ ካፖርት ለብሼ ምናምን የሰራሁትን እንትን አመጣና ልኮልኝ ይህማ ፎቶሾፕ ነው ምናምን ብዬ ካድክ፣ ራስን ካድክ። እኔ በጣም የወደድኩት ይሄ ያንተ ስክሪፕት ነው። ቀብር ላይ ማስታወቂያ፣ የቀብር ማስታወቂያ ጥያችሁ ጠፋው የሚለው ደረጀ በጣም የወደድ እንትን ነበር። አንዴ ፍቅረኛሞች ቁጭ ብለው መጥቶ በወሬ የሚያናጠባቸው ከዛ መጨረሻ በቃ ሰፈር ቀየሩና ሌላ ቦታ እየተዝናኑ እያለ ድንገት ከመሀላቸው በሸርተት ይገባና ጥያቸው ጠፋው ምናምን ብለው በጣም አሪፍ ታሪክ። እንደሱ ቀብርና ማስታወቂያ እንደሱ አይነት ነገሮች ነበሩ። አዎ እንዴ ኧረ ተመለስ የተባለ ነው ያየሁት ነበር። ቀብርና ማስታወቂያ ምናልባት ቀብር ላይ እንግዲህ ቀብርና ማስታወቂያ ድርሰት ላይ ቆርጥ የተለቀሰ ነው። ማቹ አቶ ደመቀ በ1942 ዓ.ም በአዲስ አበባ ከተማ
ብዙዎች ገንዘባቸውን ለማስቀመጥ ከሚቆምጡበት ምርጡ በሆነው በተከሉ ባንክ አቅራቢያ ተወለዱ። ተማሪዎችን ትምህርት ሲደርስ ጥራቱን የጠበቀው በጠበቀው በልስላሴው በጥንካሬው በታወቀ ወረቀት ፋብሪካ በሚመረተው ኤሚ ደብተር እየተማሩ እስከ ዩኒቨርሲቲ ዘለቁ። በዚህ ደብተር ማስተቀዘሉ እስከ ዩኒቨርሲቲ ዘለቀ። አቶ ደመቀ በወጣትነታቸው ዘመን ጠጠርና ሾ የማይቀደው የማይሸተው የማያቃጥለውና ምርጡ ሆነው እርገጠ ጫማ ጫማው ይኸው ጫማ በዛሬ በጥናትና በብዛት ስላልተመረተ በባዶ እግራቸው ለመማር የሀገር ምርት ከሆነው ከደማሚት ወይም ጠጅ በቀር ሌላ ነገር ቤታቸው ዝር ሆኖ የማያውቀውና የማይቀምሱት አቶ ደመቀ አንድ ልጅ አባት ሲሆኑ ልጃቸው በቅርቡ የጥራት አሸናፊ በሆነው በዩኤም መዋለ ህጻናት እየተማረ ይገኛል። አቶ ደመቀ ደግሞ አለው አቶ ደመቀ ህክምን ስልክችን ታክትን ሳይሉ ለሀገራቸው ሲያገለግሉ ከቆዩ በኋላ በድንገተኛ የመኪና አደጋ ጂኤስ በተባለ በዓለም በታወቀው ምርጥ ጎማ ተገኝተው ላቦራቶሪና አምቡላንስ እንዲሁም መድኃኒት ቤት ያለው ናርዶስ ሆስፒታል ውስጥ ሲታከሙ ቢቆዩም መዳን አልቻሉም። የታመሙ ጊዜ በሆነ መንገድ ረ ብሎ በሚገኘው የሞባይል ቁጥሩ 6381 በሆነ ሆስፒታል እየተገኛችው ከወባንቺ የፍራፍሬ መደብር የደግመዋለው ከወባንቺ የፍራፍሬ መደብር የተገዙ ለስላሳ መጠጦችን ብስኩት፣ ሙዝ፣ ብርቱካን፣ ቂጣ፣ ፈንዲሻ በቀያዝ የጠየቃቸኋቸው በሙሉ በመስሪያ ቤት ስም አመስግ እኔ በቃኝ ምን የበቃኝ ገና ይቀጥላል ግን ከዚህ በላይ አልችልም። አህ እግዚአብሔር ይል ሌላ ምን እንደዚህ ራሱ እኔ ራሴ እና ተረቀጥል በቃ ስራ በእናት እኔ እንደውም በቃ እሺ ተፈውቅ የለም ወደ ሲጠፋው እንደዚህ ልጠይ ይሄን ነገር ምሰራው ሁሌ የምትረሽው አይደለም በቃ እውነት ስላወቁ ደስ ይለኝ። የእውነት በጣም አመሰግናለሁ እኔ ዛሬ ስለጋበዛችሁኝ ደስ ብሎኛል። ስለዚህ ደግሞ ይበልጥ ደስ የሚለኝ ደግሞ ሰኞ አዳራሹ ሰኞ ልት ሲል ነው ብትለም ብቅ ብለን እንታደማለን። መልካም ምሽት። እኛም ስለነበረን ቆይታ ከልብ ነው የምናመሰግነው። ይሄ የሁኔ በላይ ስራ የሚያንተ ነው። የለም የሚለው የለም ምንድን ነው የለም የፍቅር ዘፈን ነው የለም ካሁን በኋላ በእውቀቱ ስቱዲዮ የለም ለዚህም ይሰራል ሄዷል ቻው ለማለት የሚጠቀማል። ታዲያ ሰርድ ሲቀጥላል እስከ ለሊት 7 አብረን በውቄ ሰላም ግባ የሰኞ ፕሮግራም የተዋጣ ሆኖ እንዲጠናቀቅ መልካም ምኞታችንን እንገልጻለን።